ኤርትራውያን ያስነሱት ሁከት ቀይ መስመሩን ያለፈ ነው። ጠቅላይ ሚኒስትር ኔታንያሁ በእስራኤል መዲና ቴል አቪቭ ኤርትራውያን ጥገኝነት ጥያቄዎች በጎራ ተከፋፍለው ያስነሱት ሁከት ቀይ መስመሩን ያለፈ እንደሆነ የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናገሩ። በርካቶች ተጎድተውበታል፣ እንዲሁም ከፍተኛ የንብረት መውደም ተከስቶበታል በተባለው የቅዳሜ ነሐሴ 27 2015 ዓ.ም ግርግር ተሳትፈዋል የተባሉ ኤርትራውያን ጥገኝነት ጥያቄዎችን በአስቸኳይ ከሀገር ማባረርን ጨምሮ ጠንከር ያለ እርምጃም ይወሰድባቸዋል ተብሏል። በኤርትራ መንግሥት ደጋፊዎች እና ተቃዋሚዎች መካከል በተነሳው ግርግርና ከፖሊስ ጋርም በተፈጠረው ግጭት ከ170 ሰዎች በላይ ቆስለዋል። ኤርትራውያን ጥገኝነት ጥያቄዎች ዱላ፣ ድንጋይና ሌሎችን መሳሪያዎችን በመጠቀም እርስ በርስ የተወራወሩ ሲሆን ይህንንም ሁከት ኔታንያሁ ቀይ መስመሩን ያለፈ እና ደም መቃባት የታየበት ሲሉ ነው የገለጹት። ጠቅላይ ሚኒስትሩ ሕገወጥ ሰርጎ ገቦች ሲሉ የገለጿቸውን አፍሪካውያን ስደተኞችን ከአገር የማስወጣት አዲስ ዕቅድም እንዲዘጋጅ ትዕዛዝ አስተላልፈዋል። በሌሎች አገሮች የታየው በኤርትራ መንግሥት ተቃዋሚዎች እና ደጋፊዎች መካከል የሚፈጠሩ ግጭቶች ከሰሞኑ በእስራኤል ቴል አቪቭ ተከስቷል። ለዚህም መነሻ የሆነው ተቃዋሚዎች በኤርትራ ኤምባሲ አዘጋጅነት የሚካሄደው ፌስቲቫል እንዲሰረዝ የእስራኤል ባለሥልጣናትን መጠየቃቸውን ተከትሎ ነው። ፌስቲቫሉ በተዘጋጀበት ስፍራ ዙሪያ የነበረውን የፖሊስ አጥር ሰባብረው በመግባት ከፍተኛ የሆነ ንብረት መውደሙ ተገልጿል። በቴል አቪቭ የተከሰተውን አመስ ለመቆጣጠር የእስራኤል ፖሊሶች ጥይት አስለቃሽ ጭስና የፕላስቲክ ጥይቶችን የተኮሱ ሲሆን በፈረስ ላይ የተቀመጡ ፖሊሶችም ኤርትራውያኑን በመግፋት ለመበተን ሲሞክሩም ታይተዋል። ፖሊስ በኤርትራውያን ላይ ጥይት መተኮሱን ተከትሎ ሕጋዊ አሰራር የተከተለ ስለመሆኑ ምርመራ ተከፍቷል ተብሏል። በርካታ አባላቱ እንደቆሰሉበት ያስታወቀው የእስራኤል ፖሊስ በበኩሉ ሕይወታቸው አደጋ ላይ እንደወደቀ ተሰምቷቸዋል ብሏል። ቅዳሜ የእስራኤል ጎዳናዎች የውጊያ ግንባር የመሰሉ ሲሆን በርካቶች እንጨት፣ ዱላ፣ ፌሮ ይዘው እርስ በርስ ሲደባደቡ ታይተዋል። እርስ በርስ ከነበረው ድብድብም በተጨማሪ የሱቆች መስታወችን እንዲሁም መኪናዎችን መሰባበራቸውን ተዘግቧል። ኤርትራን በፈላጭ ቆራጭነት እየገዙ ባሉት ፕሬዝዳንት ኢሳያስ አፈወርቂ አገዛዝ ላይ ከዚህ ቀደም በዳያስፖራው ተቃውሞች ቢሰሙም ከባለፈው ዓመት ጀምሮ ግን መልኩን እየቀየረና በደጋፊዎችና ተቃዋሚዎች መካከል በሚፈጠሩ ግጭቶች ደም መፋሰሶች እየታዩ ነው። ቅዳሜ ዕለትም የማዕከላዊ ቴል አቪቭ ጎዳናዎች ለበርካታ ጥቃቶች የጦርነት ቀጣና መስሎ እንደነበር ነዋሪዎች ተናግረዋል። ከጎዳናዎች ድብድብ በተጨማሪም የፖሊስ ሄሊኮፕተሮች በሰማይ ላይ እያንዣበቡ ከፍተኛ የሳይረን ጩኸቶች እየተሰሙ እንደነበር ነው ነዋሪዎች የገለጹት። በአሁኑ ወቅት በአገሪቱ የተነሳው ሁከት ከዚህ ቀደም የእስራኤል ፖለቲከኞች መወዛገቢያ የሆነው የስደተኞች ጉዳይ ወደ አጀንዳው እንዲመለስ አድርጎታል። የእስራኤል ፓርላማ የአገሪቱን ጠቅላይ ፍርድ ቤት ሥልጣን የሚገድብ አወዛጋቢ ሕግ ባጸደቀበት ማግስት ነው የአፍሪካውያን ስደተኞች ጉዳይ እንደገና መወያ የሆኑ። ጠቅላይ ሚኒስትር ኔታንያሁ እና ሌሎች በካቢኔያቸው የሚገኙ የምክር ቤት አባላት ስደተኞችን ከእስራኤል ለማስወጣት የተሞከረውን እርምጃ የከለከለውን ጠቅላይ ፍርድ ቤት ሲወቅሱ ተሰምተዋል። በአሁኑ ወቅት በደቡብ ቴል አቪቭ እና በሌሎች ቦታዎች ሕገወጥ ሰርገቦች ከባድ ችግር እያስከተሉ ነው ሲሉም ጠቅላይ ሚኒስትር ኔታንያሁ በእሁዱ ልዩ የመንግሥት ስብሰባ ላይ ተናግረዋል። በሁከት አነሳሾቹ ላይ ጠንከር ያለ እርምጃ እንዲወሰድ እንፈልጋለን፣ ተሳታፊዎቹን በአስቸኳይ ከአገር ማባረር ጀምሮ ብለዋል። ሚኒስትሮቻቸውም ሁሉንም ሕገወጥ ሰርጎ ገቦች ለማስወገድ ዕቅድ እንዲያቀርቡላቸውም ጠይቀዋል። የቀኝ አክራሪው የብሔራዊ ደህንነት ሚኒስትር ኢታማር ቤን ጃቢር በሕገወጥ መንገድ ወደ አገሪቱ የገቡ ስደተኞች በጅምላ ከሀገር የሚባረሩበትን ሂደት ለማስጀመር እስራኤል በሰብአዊ ክብር እና ነጻነት ያላትን መሠረታዊ ሕግን የሚሽር ረቂቅ ለማዘጋጀትም አቅደዋል። በእስራኤል ውስጥ ወደ 18 ሺህ የሚጠጉ ኤርትራውያን ጥገኝነት ጥያቄዎች እንዳሉ ይገመታል። በርካቶቹም ከዓመታት በፊት የግብፅን የሲናይ ባሕረ ገብ መሬት አቋርጠው በሕገወጥ መንገድ የገቡ ናቸው። ስደተኞቹ በዓለማችን በጭቆና ከምትታወቀው ኤርትራ አስገዳጅ የሆነውን ብሔራዊ ውትድርና ጭቆናን አምልጠው እንደተሰደዱ ይናገራሉ።
من እንኳን ኤርትራን አደዛዝ የሚደግፉ ኤርትራውያን ለስደተኞች የሚደረገው ዓለም አቀፍ ከለላ የሚያስፈልጋቸው ባይመስሉም የእስራኤል ባለሥልጣናት አደዛዙን ፈርተው ጥገኝነት በጠየቁትና በደጋፊዎች መካከል ልዩነት ሲያደርጉ አልተሰሙም። ኤርትራ ከኢትዮጵያ ነፃ የወጣችበትን 30 ዓመት ባከበረችበት ወቅት በተለያዩ አገራት የሚገኙ ዲያስፖራዎች ዕለቷን አክብረዋታል። ነገር ግን በእስራኤል እንደተከሰተው በአውሮፓና በሰሜን አሜሪካም በአንዳንድ ስፍራዎች ሁከቶች ተከስተዋል። ባለፈው ወር በካናዳዋ ቶሮንቶ ለሶስት ቀናት የሚቆየው የኤርትራውያን የባህል ፌስቲቫል ደጋፊዎችና ተቃዋሚዎች መጋጨታቸውን ተከትሎ ተሰርዟል። ደቡብ አፍሪካ ለሩሲያ ጦር መሳሪያ ስለማቅረቧ ምንም አይነት ማስረጃ እንደሌለ ተገለጸ። ደቡብ አፍሪካ ለሩሲያ ጦር መሳሪያ ስለማቅረቧ የሚያሳይ ምንም አይነት ማስረጃ እንዳልተገኘ ተገለጸ። ይህንን ለማጣራት የተቋቋመው ገለልተኛ አጣሪ ኮሚሽን ምንም አይነት ማስረጃ አላገኘም ሲሉ የአገሪቱ ፕሬዝዳንት ሲሪል ራማፎሳ ገልጸዋል። በደቡብ አፍሪካ ተቀማጭነታቸውን ያደረጉት የአሜሪካ አምባሳደር ሩበን ፕሪጌቲ በኬፕ ታውን ወደብ ላይ የሩሲያ መርከብ የጦር መሳሪያ ጭናለች ያሉትን ክስም ኮሚሽኑ ውድቅ አድርጓል። የአምባሳደሩ ወንጀላ በሩሲያና ዩክሬን ጦርነት ላይ የገለልተኛነት ሚና አለኝ በምትለው ደቡብ አፍሪካ ላይ ጥያቄ አስነስቶባታል። ፕሬዝዳንት ራማፎሳ ክሱ የአገሪቱን ምንዛሬ ጎድቷል እንዲሁም መልካም ስም አጉድፏል ብለዋል። መርከቧ ከደቡብ አፍሪካ የጦር መሳሪያ ጭና ወደ ሩሲያ አቅንታለች የሚለውን ክስ የሚያረጋግጥ ምንም አይነት መረጃ ማስረጃ ኮሚሽኑ አላገኝም ሲሉም ፕሬዝዳንቱ እሁድ ዕለት በነበረው መግለጫቸው ተናግረዋል። መርማሪው ኮሚሽን የጦር መሳሪያ የጫነች የሩሲያ የጭነት መርከብ ከሩሲያ ወደ ደቡብ አፍሪካ መድረሷንም በምርመራው ያገኘ ሲሆን የጦር መሳሪያው በአውሮፓውያኑ 2018 የታዘዘም ነው ብሏል። አምባሳደር ሩበን ብሪጌት ባለፈው ዓመት ታህሳስ የጦር መሳሪያና ጥይቶችን የጫነች ሌዲ አር የተሰኘችው የሩሲያ መርከብ ኬፕ ታውን ነበረች ብለዋል። አምባሳደሩ በታህሳስ ወር መጀመሪያ ሳምንት ላይ በኬፕ ታውን በሚገኘው የባህር ኃይል ሰፈር ቆማ የነበረችው የጭነት መርከብ በእርግጠኝነት የጦር መሳሪያና ጥይቶችን ጭና ወደ ሩሲያ መመለሷን ገልጸዋል። የአምባሳደሩን አስተያየት ተከትሎም ደቡብ አፍሪካ ለሩሲያ የሸጥኩት የጦር መሳሪያ ሽያጭ ሬከርድ የለኝም ስትል ፕሬዝዳንት ሲሪል ራማፎሳ እንዲጣራ አዘው ነበር። ከአንድ ቀን በኋላም አምባሳደሩ ለወንጀላቸው ይቅርታ መጠየቃቸውን የደቡብ አፍሪካ የውጭ ጉዳይ ሚኒስቴር አስታውቋል። አሜሪካዊው አምባሳደር ከደቡብ አፍሪካ ከውጭ ጉዳይ ሚኒስቴር ኃላፊዎች ጋር ከተገናኙ በኋላ በአደባባይ ላይ በሰጠሁት አስተያየት የተፈጠሩትን የተሳሳቱ አመለካከቶች ለማረም ለተሰጠኝ ድል አመሰግናለሁ ሲሉም በማኅበራዊ ሚዲያ ገጻቸው ላይ አስፍረው ነበር። የጦር መሳሪያ አቅርባቸዋል ብለው የወነጀሉን በሙሉ ምንም አይነት ማስረጃ ማቅረብ አልቻሉም በማለት ፕሬዝዳንት ራማፎሳ የአጣሪ ኮሚሽኑን መደምደሚያ ተናግረዋል። በቡድን 20 ጉባኤ የቻይናው አቻቸው ሺ ጂንፒንግ ስለማይገኙ ባይደን ማዘናቸውን ገለጹ። የአሜሪካው ፕሬዝዳንት ጆ ባይደን የቻይናው አቻቸው ፕሬዝዳንት ሺ ጂንፒንግ በህንድ በሚካሄደው የቡድን 20 ጉባኤ ላይ እንደማይሳተፉ መግለጻቸው እንዳሳዘናቸው ገለጹ። የቻይና ጠቅላይ ሚኒስትር ሊ ኩዊንግ አገሪቱን ወክለው በኒው ደልሂ ይገኛሉ። በቡድን 20 ጉባኤ ባለመምጣቱ በጣም አዝኛለሁ፣ ሆኖም ግን መገናኘታችን አይቀርም ያሉት ባይደን ሁለቱ መሪዎች መቼ እንደሚገናኙ በግልጽ አላስቀመጡም። አምና በኢንዶኔዥያ ሁለቱ መሪዎች በቡድን 20 ጉባኤ ላይ ተገናኝተዋል። ሺፒንግ ወደ ህንድ ለጉባኤው እንደሚሄዱ ቀደም ሲል ቢገልጹም ኋላ ላይ ለጋዜጠኞች ማረጋገጫ ሳይሰጡ ቀርተዋል። ስማቸው ያልተጠቀሱ ምንጮችን እንደሚጠቁሙት ፕሬዝዳንቱ በጉባኤው አይገኙም። የቻይና እና ህንድ ግንኙነት ከጊዜ ወደ ጊዜ የበለጠ እየሻከረ ይገኛል። ሌሎች የሚያጋሯቸው ነገሮች እንዳሉ ሆነው በሂማሊያ ግዛት በድንበርም እየተወዛገቡ ነው። ባለፈው ሳምንት ቻይና አሩናቻል ፕራዴሽ እና አኪሲቺን የተባሉ አካባቢዎችን ከቻይና ግዛት ጋር የሚያጠቃልል ካርታ መልቀቋን ተከትሎ ህንድ ተቃውሞ አሰምታለች። የአሜሪካ እና ቻይና ፕሬዝዳንቶች የፊታችን ጥቅምት በእስያ ፓሲፊክ የምጣኔ ሀብት ትብብር ጉባኤ ሳን ፍራንሲስኮ ሲካሄድ ይገናኛሉ። የአገራቱ ግንኙነት ጥሩ የሚባል አይደለም፣ የቻይና ነው የተባለ ሰላይ ፊኛ በአሜሪካ ከታየ በኋላ ነገሮች ተካረዋል። በዢንጃንግ እና ሆንግ ኮንግ የሰብአዊ መብት አያያዝ ጉዳይ
በታይዋን ድንበር በደቡባዊ ቻይና ባህርና በቻይና የኢንዱስትሪ የበላይነት ሁለቱ አገራራት አይስማሙ። የውጭ ጉዳይ ኃላፊው አንቶኒ ብሊንከንን ጨምሮ ሌሎችን ከፍተኛ የአሜሪካ ባለሥልጣኖች ከቻይና ጋር ያላቸውን ግንኙነት ለማሻሻል ወደ ቻይና አቅንተዋል። በሌላ በኩል ቻይና የታዳጊ አገራት መሪ እንደሆነች ራሷን ስትገልጽ ይስተዋላል። አሜሪካ መሪ ሆነ የዓለም አገራት አሰላለፍንም ገዳደራለች። ቻይና ባለፈው ከብሪክስ አባል አገራት ጋር ስትገናኝ የምዕራቡን ዓለም የበላይነት በመተቸት ከቅኝ ግዛት ሰንሰለት ታዳጊ አገሮች መውጣት እንዳለባቸው ገልጻለች። ብሪክስ ባለፈው ጉባኤው ኢትዮጵያ፣ አርጀንቲና፣ ግብፅ፣ ሳውዲ አረቢያና የተባበሩት አረብ ኤምሬትን በአባልነት መቀበሉ ይታወሳል። በዩኬ ክብደት የሚቀንስ መርፌ ሊሰጥ ነው። በዩናይትድ ኪንግደም የሰውነት ክብደት ለመቀነስ የሚያስችል ዌጎቪ ወጋቬ የተባለ መድኃኒት ሊሰጥ ነው። የአገሪቱ ብሔራዊ የጤና ተቋም ይህን መድኃኒት በተወሰነ መጠን ማስገባቱን ተከትሎ ለህሙማን ሊታዘዝ እንደሚችል ተገልጿል። በመርፌ የሚሰጠው መድኃኒቱ በአገር አቀፍ ተቋሙ በኩል ወይም በግል ሕክምና መስጫዎችን ሊሰጥ ይችላል። በአገሪቱ በአስር ሺዎች የሚቆጠሩ ህሙማንን እንደሚረዳ ተገልጿል። በዓለም የዚህ መድኃኒት እጥረት ስላለ ዋጋው መውደዱ ተዘግቧል። ጥናቶች እንደሚያሳዩት መርፌው ከአስር በመቶ በላይ ክብደት ለመቀነስ ያስችላል። የሚሆነውም ሰዎች ምግብ በልተው እንደጠገቡ እንዲሰማቸው አድርጎ ምግብ እንዳይበሉ በማስቻል ነው። በአሜሪካና በሌሎች አገራት ታዋቂ ሰዎች ይህንን መርፌ ይወስዳሉ። ባለሙያዎች እንደሚሉት መድኃኒቱ ጤናማ አመጋገብና የአካል ብቃት እንቅስቃሴን አይተካም። ሙከራ ሲደረግ መድኃኒቱን የወሰዱ ሰዎች መድኃኒቱን ሲያቆሙ ተመልሰው ክብደት ይጨምራሉ። በዩኬ በምን ያህል ዋጋ እንደሚሸጥ እስካሁን ባይታወቅም በመደበኛነት አራት መርፌ በ73.25 ዩሮ ሲሸጥ ቆይቷል። ተጠቃሚዎች በሳምንት አንዴ መርፌውን ይወስዳሉ። ይህንን መርፌ የሠራው የዴንማርክ ድርጅት ኖቮ ኖርዲስክ ሲሆን ምርቱን በስፋት እስኪያጠናቅቅ ድረስ ዓለም አቀፍ ማከፋፈል ላይ ገደቦች እንደሚኖሩ አሳውቋል። ለተወሰነ ጊዜ ምርቱ እንደሚቀንስ እንጠብቃለን፣ የተወሰነ ምርት ግን በዩኬ ገበያ ይቀርባል ሲል መግለጫ አውጥቷል። መርፌውን በከፍተኛ ሁኔታ የሚፈልጉ ህሙማን ቅድሚያ እንዲያገኙ ለማድረግ ከጤና ባለሙያዎች ጋር በቅርበት እንደሚሰራም ገልጿል። ከመጠን ያለፈ ውፍረት ያላቸው ሰዎች ህክምናውን እንዲያገኙም እንደሚሰራ አክሏል። በዩኬ መድኃኒቱን መውሰድ የሚችሉት ከመጠን ያለፈ ውፍረት ያላቸውና በሰውነት ክብደታቸው ምክንያት ለህመም የተጋለጡ ሰዎች ናቸው። ከተመጣጠነ ምግብና ከአካል ብቃት እንቅስቃሴ ጋር ተደምሮ መድኃኒቱ ለሁለት ዓመታት ይሰጣል። አሁን በዩኬ ሆስፒታሎች በኩል መርፌውን ማግኘት የሚችሉት ወደ 35,000 ሰዎች ሲሆኑ በቀጣይ ተጨማሪ ቁጥር ላላቸው ዜጎች እንደሚዳረስ ተገልጿል። የተቋሙ ቃል አቀባይ እንዳሉት የመድኃኒቱን ዓለም አቀፍ እጥረት ከግምት ውስጥ በማስገባት እንደሚሰሩ ገልጸዋል። ወደ 50,000 ህሙማን መድኃኒቱን ማግኘት እንደሚችሉም ተናግረዋል።